ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደ እዚህ ቻናል በሰላም መጣችሁ። ይያን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው ስለ Analytic Study Design ክፍል 4 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ላይክ አድርጋችሁ ጀምሩት እንደምትወዱት እርግጠኛ ነኝ። እንግዲህ ውድ አድማጮቻችን ወደ 7ኛው ቻፕተር ደርሰናል። Analytic Study Design ያለነው አናላይቲክ ውስጥ ደግሞ ፓርት 1 ፓርት 2 ያልነ ስሪ ያልነ ዛሬ አራተኛው ላይ እንገባለን። በፓርት 3 ስለ ኬዝ ኮንትሮል ስተዲ ዲዛይን አጠቃላይ ኦቨርቪው አይተን ነበር። ምን ይመስላል የሚለውን ካላያችሁት ከስር ሊንክ አለላችሁ ወይም ዩቲዩብ ቪዲዮስ ሚሎ ጋር ገብታችሁ ማየት ትችላላችሁ፣ ሼር ማድረግ ትችላላችሁ። ስለዚህ ከዛ ኦቨርቪውን አይተናል። እንግዲህ ኬዝ ኮንትሮል ስተዲ ስተዲ በምንሰራበት ጊዜ ኬዝስ ኤንድ controls ብለን sample size-አችንም everything as a first cases እና controls ነው ምን መርጠው። ከዛ ኬዞችን ወደ ኋላ ተመለሰን exposed ሆነዋል ወይስ አልሆኑም፣ exposed then exposed controls-ን ደግሞ ወደ ኋላ ተመለሰን exposed then exposed ብለን እንደምናጠና አይተን ነበር። ዛ እና ይሄን እዚህ ጋር ነበር ያቆምነው። steps conducting in case control study እንግዲህ መጀመሪያ case control study በመሰራበት ጊዜ define case define ያረከውን case ሰሌክት ማድረግ፣ ከዛ ሰሌክት ኬዞች ከተመረጡ በኋላ ቀጥለን ደግሞ ኮንትሮሎችን ሰሌክት እናረጋለን እንመርጣለን። ስለዚህ መጀመሪያ ኬዝ እና ኮንትሮል ይቀድማል ማለት። ከዛ በኋላ ሁለቱ ከተመረጠ በኋላ ኤክስፖዠር አሰርታይመንት ወደ ኋላ ተመልሰን ኤክስፖዝድ እና ኤክስፖዝድ ኤክስፖዝድ ነው አይደለም የሚለውን ወደ ኋላ ተመልሰን እናያለን። ዘን አናላይሲስ ኬዝ ኮንትሮል እንዴት አናላይስ እናረጋለን የሚለው እናያለን። አድቫንቴጅ ዲስ አድቫንቴጅ እናያለን፣ ሌሎች ነገሮች እናያለን ማለት ነው። እስከመጨረሻው በጥሞና ተከታተሉ። ስለዚህ አሁን ዲፋይን ኬዝ ከሚለው እንጀምራለን ማለት ነው። ስለዚህ ዲፊኒሽን ኤንድ ሴሌክሽን ኦፍ ኬዝስ ዲፊኒሽን በምናይበት ጊዜ ኤስታብሊሽ ስትሪክት ዳያግኖስቲክ ክራይቴሪያ ፎር ዘ ዲዚዝ። ስለዚህ ስትሪክት የሆነ ዳያግኖስቲክ ክራይቴሪያ ያስፈልጋል። ለምሳሌ መታጠናው ስተዲ ለምሳሌ እስካሁን በተደጋጋሚ የምናያት ኤግዛምፕል ላንግ ካንሰር ነች እና እንዲገባን እሷን እንጠቀም። ላንግ ካንሰር ያላቸው አሉ የሌላቸው አሉ። ያላቸው ኬዝ ናቸው፣ የሌላቸው ኮንትሮል ናቸው። ስለዚህ ላንግ ካንሰር አለበት ለማለት ስትሮንግ የሆነ ስትሪክት የሆነ ዲያግኖስቲክ ክራይቴሪያ ያስፈልጋል ማለት። ምክንያቱም ላንግ ካንሰር አለባቸው ከተባሉት ውስጥ የሌለባቸው እንዳይኖሩ ስትሪክት የሆነ ዲያግኖስቲክ ክራይቴሪያ ያስፈልገናል ማለት ነው። ሶ ዲፔንዲንግ ኦን ሰርተኒቲ ኦፍ ዘ ዲያግኖሲስ ዘ አማውንት ኦፍ ኢንፎርሜሽን አቫይላብል ባለው መረጃ መሰረትና በዲያግኖስ በምናደርግበት ጥንካሬ ደረጃ it's often useful to perform analysis separately for cases classified as definite, probable, possible ማለት ነው የሚለው። ያው ለዲፋይናት ኬዞች ለብቻ አናላይስ ብናካሄድ ፕሮባብሎች ፖሲብሎች ነው የሚለው። ለማንኛውም ግን ኬዝ ስንል በደንብ መለየት አለብን ማለት ነው። ዲፋይናት ኬዝ አለ፣ ፕሮባብል አለ፣ ፖሲብል አለ ሊቀርብ የሚችል ማለት ነው። አሁን ሴፕሲስ ኒዮናታል ሴፕሲስ ስንል በደንብ ካልቸር ተሰርቶ ከሆነ ዲፋይናይት ነው ማለት ነው። ግን ዝም ብለን በእንትን ብቻ በሳይን ሲምፕተም ብቻ ዲያግኖዝ ያደርግ ነው ከሆነ ወይም ደግሞ በላብ ላይክ ዲፈረንሻል ዲያግኖዝ እንደዚህ አይነት ነገሮች ዲያግኖዝ አድርገ ነው ከሆነ ፕሮባብል ሊሆን ይችላል፣ ወይም በማንፋስቴሽን ብቻ ከሆነ ፖሲብል ሊሆን ይችላል ማለት ነው። የተለያየ ሊሆን ይችላል። ለማንኛውም ግን ስትሪክት የሆነ ለምሳሌ ካልቸር ዲቨሎፕ ያደረጉ ብለድ ካልቸር ተሰርቶ በዛ ኮንፋይርድ የሆኑ ነው ከተባለ ዲፋይናይት ናቸው። ስለዚህ ኦል ዲፋይናይት በሆኑት መንገድ ማካተት ነው ማለት ነው። ስለዚህ የሌለባቸው አለባቸው እንዳይባሉ፣ ያለባቸው ደግሞ የሌለባቸው እንዳይባሉ ስትሪክት የሆነ ዲያግኖስቲክ ክራይቴሪያ ማምታታ ሊኖረን ይገባል ማለት ነው። ስለዚህ ኬዙን ዲፋይን ማድረግ አለብን፣ ያ ማለት ኦፕሬሽናላይዝ ማድረግ አለብን ማለት ነው። ኔክስት ኢዝ አባውት ዘ ሴሌክሽን ኦፍ ኬዝ። አሁን በደንብ ኬዛችን እንዴት እንደምንመርጥ በላብራቶሪ ነው በአልትራሳውንድ ነው ኢሜጂንግ ቴክኒክ ተጠቅመን ነው ወይስ በሳይንስ ሲምፕተም ነው የሚለውን በደንብ ከለየም በኋላ ከዛ በኋላ ኬዞችን መምረጥ ያስፈልጋል ማለት ነው። ስለዚህ ሴት ክሊር ዲፊኒሽን ኦፍ ኬዝስ። ስለዚህ ኬዞችን ዲፋይን እናደርጋለን። ዊል ዩ ኢንክሉድ ኢንሲደንት ኬዝስ ኦር ፕሪቫለንት ኬዝስ የሚለውን እናያለን። ኬዝ ጋር የምታካተው ኢንሲደንቶችን ነው ወይስ ፕሪቫለንት? ኢንሲደንት ማለት አዲስ እየተፈጠሩ ያሉ በሽታዎች ኒውሊ ዲያግኖዝድ የሆኑ በሽታዎችን ብቻ የምታካት ከሆነ ኢንሲደንስ ነው የምታጠናው ማለት ነው። ግን ኤግዚስቲንግ አት ፖይንት ኢን ታይም የሆነች ፖይንት ኢን ታይም ኒውም የነበረውንም የምታካት ከሆነ ደግሞ ፕሪቫለንት ኬዝ ነው ማለት ነው። ስለዚህ ሁለቱንም ማቀላቀል የለብንም።
ሌተን ኢንሲደንስ ለምሳሌ ከሆነ ኒውሊ ዲያግኖዝ ዲዮንቱን ብቻ የምታካተው ፕሪቫለንት ካለ ሁለቱንም ልታካት ይችላል እና ይሄ ክሊር መሆን አለበት ነው ሰው በግልጽ ሊረዳው ይገባል ምንድነው ያካተትክ የሚለው አወዛጋቢ መሆን የለበትም ነው ስለዚህ ሴሌክሽን ኦፍ ኬዝስ አሁን ኢንሲደንት እና ፕሪቫለንቶችን ደግሞ እንዴት ነው የምንለየው በሚለው ስነድ መጀመሪያ ኢንሲደንት ኬዝ እና ቨርሰስ ፕሪቫለንት ኬዞችን በመናይበት ጊዜ ለምሳሌ ፕሪቫለንት ኬስ ስንል ኢንክሪስ ሳምፕል ሳይዝ አቬይላብል ፎር ሬር ዲዚዝ ስለዚህ ለምሳሌ ሬር በሽታው ሬር ከሆነ ለምሳሌ እንደ ኮንጀኒታል አኖማሊ ከሺ ምናምን አንድ የሚገኝ ከሆነ ወይም ደግሞ አሁን ኮንጀኒታል አኖማሊዎች ምናምን ኒውራል ቲዩብ ዲፌክት ምናምን 0.181% ምናምን ናቸው እና እንደዚህ ሬር ዲዚዝ ከሆነ ፕሪቫለንትም ፕሪቫለንት ብናረገው ለሬር ዲዚዞች ሳምፕል ሳይዙን ለመጨመር ይጠቅማል ነው ግን difficult to establish temporal sequence between exposure and outcome ስለዚህ በኤክስፖዠሩ በስሞኪንግ እና አውትካም በላንግ ካንሰር መካከል ግን temporal relationship form ማድረግ establish ማድረግ ይቸግረናል because እንደምታውቁት prevalent case ማለት ያው cross sectional ነው temporal ይሄ ማን ኤክስፖዠሩን የቀደመ ወይስ አውትካሙን የቀደመ የሚለው መለየት ያቀተናል ነው በኢንሲደንት ጊዜ ግን ፎሎአፕ ስለሆነ አርጋችሁ ስለሆነ ኬዙ መታገኙት ቴምፖራል ሪሌሽንሺፕ ቢትዊን ኤክስፖዠር ኤንድ አውትካም ፎር ማድረግ ይቻላል ነው ምክንያቱም ሁሉም በሽታ የለባቸውን ከመረጥነው በኋላ ፎሎ አርገን ነው በሽታው አካል የሚያደርገው ስለዚህ ፎሎአፕ ስለሆነ ኢንሲደንት ኬዞችን እናካትት ከሆነ ቴምፖራል ሪሌሽንሺፕ ፎር ማድረግ ወይም በደንብ ማን ይቀድማል የሚለው ኤቪደንሱ ስትሮንግ ይሆናል ማለት ነው ስለዚህ ሪከርድስ አር ኢዚሊ ኦብቴኔብል ኤንድ ሪኮል ቢያዚስ ሚኒማይዝድ በዚህኛው ጊዜ በኢንሲደንት ኬዝ ጊዜ ሰዎች ፎሎ ስለምታደርጓቸው መረጃው ማግኘት ይቻላል ወደ ኋላ ተመልሰን ስለማንጠይቃቸው ሪኮል ቢያዝ ብዙ አይኖርም በኮርት ጊዜ ወይም በዚህ በኢንሲደንት ጊዜ ሪኮርድ ቢያዝ አይኖርም ምሰክ ኬዝ ኮንትሮል ወይም ፕሪቫለንስ ወይም ኬዝ ኮንትሮል በሚሰራበት ጊዜ ግን ወደ ኋላ ተመልሰን ስታጨስ ነበር አልነበረም ወይም የሆነ ነገር ስታደርግ ነበር ከአምስት ዓመት በፊት ከአስር ዓመት በፊት ስለምንል በኬዝ ኮንትሮል ጊዜ ወይም በፕሪቫለንስ ጊዜ ቢያዝ ይኖራል ማለት ነው እንግዲህ እንዴት ሰሌክት እንደምናረካየነ አሁን ደግሞ ሶርስ ኦፍ ኬዝ እና ያለ ኬዞቹ የት ነው የሚመጡት ኬዞችን ምንጫቸው የሚገኙት የት ላይ ነው የሚለውን ስናይ ሁለት ቦታ ላይ ልንመርጣቸው እንችላለን አንደኛው ሆስፒታል ላይ ሁለተኛው ፖፑሌሽን ላይ ኮሚኒቲው ላይ ልንመርጥ እንችላለን ማለት ነው ሆስፒታል ቤዝድ ኬዝስ አሉ ፖፑሌሽን ቤዝድ ኬዝስ አሉ ማለት ነው ስለዚህ ግን እያንዳንዳቸው የራሳቸው ጥቅም አላቸው ሊሚቴሽን አላቸው ፖፑሌሽን መሆኑ ሆስፒታል ቤዝ መሆኑ ማለት ነው ያው ግን ኦቨርኦል ፖፑሌሽን ቢሆን ይመረጣል ግን የራሱ የሆነ ደግሞ እንትን አለው ሊሚቴሽን ስለዚህ የመጀመሪያው ሶርስ እንግዲህ ኬዞቻችንን የኬዝ ኮንትሮል ስንሰራ ኬዞቻችንን ሆስፒታል ላይ ልንመርጥ እንችላለን ያ ማለት ሜዲካል ኬር ፋሲሊቲ ላይ ልንመርጥ እንችላለን ማለት ነው ስለዚህ ብዙ ጊዜ ኬዝ ኮንትሮል ስተዲ የታች ከሆነ ብዙ ጊዜ ሆስፒታል ላይ ነው የሚሰራው ሞር ኮመን ነው ኢዚ ነው ቀላልም ነው ርካሽም ነው ለመስራት ኢንኤክስፔንሲቭ ነው ስለዚህ ብዙ ጊዜ ኬስ ኮንትሮል አይታችሁ ከሆነ ኢንስቲትዩሽን ቤዝድ ነው ብዙ ጊዜ የሚሆነው ይጥኝና ኮሚኒቲ ቤዝድ ላይ ተሰራ በጣም ዝቅተኛ ነው የሚሆነው ምክንያቱም ሞር ኤክስፔንሲቭ ስለሆነ እና ሞር ኦፍ ሆስፒታል ቤዝድ በመናርግበት ጊዜ ቀላል ነው ኮመን ነው ርካሽ ነው የሚለው እንዳለ ሆኖ ሴሌክሽን ቢያዝ ሊኖረው ይችላል ማለት እንዴት እንደሆነ እናያለን ሌላው more likely cooperative ሌላው ደግሞ ከኮሚኒቲው ከመናገኙ ህዝብ ይልቅ ሆስፒታል ላይ የተገኙት ያው በሰው እጅ ላይ ስለተገኛሉ ሆስፒታል ላይ ተኝተው ስለሆነ more care ይሰጣናል ስለሚያስቡ more cooperative ሊሆኑ ይችላሉ more cooperative መሆኑ ያው ከpopulation ይለየዋል በሌላ በኩል ጥቅሙ ደግሞ non response bias ይቀንሳል ምክንያቱም ሁሉም ሰው እሺ ብሎ ስታዲዮ ላይ ይካተታል ማለት ነው ኮሚኒቲው ላይ ግን ቢዚ ነኝ ዛሬ ሳይ ምናምን ልንባል እንችላለን ማለት ነው ሪስፖንስ ቢያዝ ሊኖር ይችላል ማለት ነው ስለዚህ ሆስፒታል ቤዝድ ዴ ነው ሌላው ጀነራል ፖፑሌሽን ላይ ስንሰራ ወይም ደግሞ ጀነራል ፖፑሌሽን ሶርሱ ኬዝ ላይ ጀነራል ፖፑሌሽን በሚሆንበት ጊዜ ፖፑሌሽን ቤዝድ ኬዝ እናደርጋለን ማለት ነው ፖፑሌሽኑ ኬዙን ከህዝቡ በመንመጥበት ጊዜ አንደኛ ሴሌክሽን ቢያዙ አሪፍ ነው የሚሆነው ምክንያቱም ወደ ሆስፒታል ሊመጡት የታመሙ ይደከሙ አንድ አይነት አመለካከት ያላቸው ሊሆኑ ይችላሉና ወደ ኮሚኒቲው ላይ ግን ራንደምሊ አስተንስ ስለሆነ ኬዙን ኮሚኒቲው ላይ መምረጣችን
selection bias እንዲቀንስ ያደርጋል ጥሩ ያደርጋል ማለት ነው allows description of the disease in the entire population በሽታው ያን የለቀማችሁበት ማህበረሰብ እንድንገልጽ በዲስክራይብ እንድናረግበት ይረዳናል ዲዚዙን በደንብ ሪፕሬዘንታቲቭ እንዲሆን ይጠቅመናል ሌላው ዳይሬክት ኮልኩሌሽን ኦፍ ሬትስ ኢዝ ፖሲብል ሶርስ ኦፍ ፖፑሌሽን ስለሚታወቅ ሬትን ኳልኩሌት ማድረግ ይችላል ማለት ነው ብዙ ጥቅሞች አሉት ባይ ዘ ወይ በጥናቱ ቆንጆ እንዲሆንልን ፖፑሌሽን ቤዝድ ቢሆን ጥሩ ነው ኮሚኒቲ ቤዝድ ኬስ ኮንትሮል ስተዲ ቢሆን ጥሩ ነው ያው እንደልኳችሁ ገንዘቡና የተወሰነ ቻሌንጆች ውጭ ይሄ እንዲሆን ነው የሚፈልገው ከጥናቱ አንፃር እና በአጠቃላይ ኢትስ ጄነራላይዝብል ነው የምናገኘው ፋይንዲንግ ለቶታል ፖፑሌሽኑ ለሶርስ ፖፑሌሽኑ ጄነራላይዝ ማድረግ እንችላለን ማለት ነው ይሄ ጥሩ ጎን ነው ማለት ነው ይሄን ካየን ሌላው ሶርስ ኦፍ ኬዝስ ይከተለ ነው involves locating obtaining data from all affected individuals random sample from defined population የሆነ defined population source population ላይ randomly ነው ልንመርጠው የምንችለው አለዛም ሁሉንም affected የሆነ individual ማህበረሰብ ላይ የሚገኘው ስለምናካት representative ይሆናል ማለት ስለዚህ avoid bias biasን avoid ያደርግልናል arising from whatever selection factor lead affected individual to utilize particular healthcare facility or physician እንዳልኳችሁ selection factorsዎቹ ምንድናቸው? ለምሳሌ አንድ ሆስፒታል ላይ የተኙት ያን ሆስፒታል ፈልገው ወይም ያን ሐኪም ፈልገው ነው የመጡትና የሆነ አንድ የሚያረጋቸው ነገር አለ እዛ ላይ የተኙት ሰዎችና እና ከዛ ፋክተር ወደዛ እንዲሄዱ ካስገደዳቸው ፋክተር ይጠበቃል ማለት ነው ይሄ population based ማለት ነው ምክንያቱም በቃ ኖርማል ከpopulation ነው የምትመርጠው እዛ ግን ምን አይነት ሰዎች ናቸው ወደዛ የሚሄዱት የሚለው እንትኑን ያን ፋክተር ሊያድልም ይችላል ማለት ለምሳሌ ግል ሆስፒታል ብትሰራ እዛ ሆስፒታል ምን አይነት ሰዎች ነው የሚሄዱት አንድ አይነት ሃይማኖት ያላቸው ሊሄዱ ይችላሉ እንደ ሆስፒታል ባለቤት ይወሰናልና ምን አይነት ፋክተር ነው ወደዚያ ያስወሰዳቸው የሚለው ፋክተር ሚኒማይዝ ይደረግልናል ማለት አር ኖት ሩትሊ ዩዝድ ቢኮዝ ዘ ሎጂስቲክ አሁን ይሄን ነው አንደው ቀደም እንዳልኳችሁ ፖፑሌሽን ቤዝድ አድርገን ኬስ ኮንትሮል ብትሰራ በጣም ኢምፖርታንት ነው ግን ችግሩ ምንድነው logistic ማለት እና cost consideration ነው ይሄ ምንድነው cost ስንል በቃ ውድ ነው የሚሆነው costው በጣም ውድ ነው የሚሆነው ማህበረሰቡ ላይ ስንሰራ በጣም ውድ ነው የሚሆነው logistic የቃጥለት ማዛዛሩ ምን ለምሳሌ ከባድ ነው የሚሆነው ለምሳሌ ኬዙን ለማወቅ የሆነ መሳሪያ ሆስፒታል ላይ ሲሆን ቀላል ላብም እንትንም ኢሜጅ ቴክኒክም ቢሆን በቀላሉ መላክ እንችላለን ኮሚኒቲው ላይ ግን ሎጂስቲኩን ይዘመዘር በጣም አስቸጋሪ ነው የሚሆነው ማለት ነው ህዝቡም ደግሞ ስራ ላይ ስለሚሆን ብዙ ጊዜ ለምሳሌ ጧት ወጥቶ ማታ የሚገባ ሰው ታገኛላችሁና እንትን ሊሆን ይችላል ነን ሪስፖንስ ሬቱ በጣም ይጨምር ይችላልና እንንይ ችግሩ እና ቁጭ ብሎ መረጃ የሚሰጣችሁ ተረጋግቶ ሰው ላይ ነው ይችላል እንንይ አይነት ነገሮች ቻሌንጆቹ ናቸው ፖፑሌሽን ቤዝድ መሆን በይሄ ሪፕሬዘንታቲቭ መሆን ምናምን ግን በጣም ኢምፖርታንት ነው ፖፑሌሽን ቤዝድ ኬስ ኮንትሮል ስተዲ ማለት ስለዚህ አሁን እንግዲህ እንትኑን መረጥና ኬዞችን መረጥና አንዴ ማለት ስለዚህ ለምሳሌ ኬዝ እንግዲህ ኮሚኒቲ ላይ ልመርጥ እንችላለን ሆስፒታል ላይ ልመርጥ ለምሳሌ ላንግ ካንሰር እንግዲህ ብዙ ጊዜ በተደጋጋሚ ላንግ ካንሰር ነው እንደ ኤግዛምፕል መስጠው ያው ከአሁን በኋላ ግልጽ ሊሆን ይገባል ላንግ ካንሰር ያላችሁ ይደላችሁ አሉ የሚያጨሱ ማጨሱ አሉና አሁን ላንግ ካንሰር ያለባችሁ ሰዎች ነው መርጠናል ማለት ነው ስንመርጥ ግን አሁን እንደተባለው ሆስፒታል ላይ ልመርጥ እንችላለን ኮሚኒቲ ላይ ልመርጥ እንችላለን ነው ቤዝድ ኦን ዳያግኖስቲክ ክራይቴሪያውና ግን ዋናው ነገር ምኑን ያህሉን ነው እንደ እንትኑ አይተን እንደ ኬዙ አይተን ለምሳሌ ሬር ኬዝ ከሆነ ሁሉንም ልናካታቸው እንችላለን በቃ ላንግ ካንሰር በስተዲ ፐሬዳችን ላንግ ካንሰር ያላቸው በሙሉ ልናካታቸው እንችላለን ማለት ነው በጣም ብዙ ከሆነ አንተ 1000 ፈልገ 10000 ኬዝ ምገይ ከሆነ ግን ሳምፕሊንግ ልንጠቀም እንችላለን ማለት ነው ይሄ በዚህ መንገድ ኬዞች ነው መርጠናል ስለዚህ ሳምፕል ሳይዝ ኳልኩሌት ስናደርግ 200 ኬዝስ 200 ኮንትሮልስ አስበን ከሆነ 200 ኬዝ አግኝተናል ማለት ነው መርጠናል አሁን ደግሞ ወደ ምን እንደዳለን ወደ ኮንትሮል ኮንትሮሎች እንመርጣለን ይሄ ደግሞ ላንግ ካንሰር የለለባቸው ማለት ይሄም ተመሰይ ነው ላንግ ካንሰር ያለባቸው ወደ ኮንትሮልስ መግባት የለባቸውም ስለዚህ ላለመኖሩ በደም ማረጋጋት አለብን ለምሳሌ ኮንትሮል ላይ ያሉ ሰዎች 100% ላንግ ካንሰር ላለመኖራቸው እርግጠኛ መሆን አለብን ኮንትሮሎችን በሚመርጥበት ጊዜ ነው ስለዚህ selection of controls involves consideration of the number of issues including the characteristics and the source of cases ስለዚህ የኬዙን
ሶርሱንና ካራክተሪስቲክስ ኮንሲደር ማድረግ አለብን። ከቻለ ሆስፒታል ኬዙን ኮሚኒቲ ላይ መርጠነው ከሆነ ኮንትሮሉም ኮሚኒቲ ላይ ቢመረጥ የተሻለ ነው። ዘ ኒድ ቱ ኦብቴን ኮምፓሪብል ኢንፎርሜሽን ፍሮም ኬዝስ ኤንድ ኮንትሮልስ። ዋናው ነገር እዚህ ጋር ልታሰምሩበት የሚገባው ነገር በኬዞችና በኮንትሮሎች መካከል ኮምፓሪብል ኢንፎርሜሽን ቢኖር ጥሩ ነው። ከምናጠናው በሽታ ውጭ ለምሳሌ ላንግ ካንሰር ያለባቸው አለ በከላንግ ካንሰር ውስጥ ሌላው ነገር በሙሉ ተመሳሳይ ቢሆን ይመረጣል። ማህበረሰቡ ላይ ኮምፓሪብል መወዳደር የሚችል ሌላው ካራክተሪስቲክስ በሙሉ ተመሳሳይ ቢሆን ይመረጣል ነው። ሌላው ፕራክቲካል እና ኢኮኖሚክ ኮንዲሽኖችን ማየት አለብን። ለምሳሌ ቀደም እንዳልኳችሁ ላንግ ካንሰር አለበት የለበትም ለማለት ሆስፒታል ላይ ቢሆን ይቀላል። ብዙ ኢሜጂንግ ቴክኒኮችን ትልካለ ብዙ ላንግ መጠቀም ይችላል። ኮሚኒቲ ላይ ሲሰራ ግን ዲያግኖስቲክ ችግር ይኖር ያጋጥማልና ኢኮኖሚክ ኢሹዎችን ፕራክቲካል ኢሹዎችን ኮንሲደር ማድረግ አለብን። ኮንትሮልም ሆነ ኬዞችን ስንመርጥ ማለት ነው። ማለቴ ለምሳሌ ሆስፒታል ቤዝድም ስናደርገው ኮሚኒቲ ቤዝድም ስናደርገው ሁሉ ነገር ማየት አለብን። እንደገና ኮንትሮሎችንም ስንመርጥ ይሄን እነዚህም ማሰብ አለብን። ለምሳሌ አሁን ኬዙ 200 ማድረግ እንችላለን፣ ኮንትሮሉን ግን 400 ማድረግ እንችላለን። የኬዙን ጥፍት 1 2 ሬሾ ማድረግ እንችላለን። ግን 400 ኮንትሮል 200 ኬስ እናደርግ 600 የሚሆንና ሳምፕል ሳይዙ በጨመረ ቁጥር ኢኮኖሚክ ኢሹዎችን ማየት አለብን የሚለውን እንይ። ለሁሉስ ያን ሁሉ ኢሜጂንግ ወይም ላብ አሰርተንት እንችላለን የሚለውን መታየት አለበት ነው። control subjects should be selected to be comparable to the cases. ስለዚህ ኮንትሮሎችን በሚመርጥበት ጊዜ በአብዛኛው ነገር ላይ ከኬዞች ጋር ምን መሆን አለባቸው? comparable ተወዳዳሪ መሆን አለባቸው ማለት ነው። except ከlung cancer ውጭ ሌላው ነገር difference ሊኖር አይገባም ነው ማለት ነው። ስለዚህ አሁን መረጥነ ኮንትሮሎችን መርጠናል ማለት ነው። ስለዚህ ኮንትሮሎችን በሚመርጥበት ጊዜ እንዳልኳችሁ ኮንትሮል ላንግ ካንሰር የሌለባቸው ስለሆነ በኮሚኒቲው ላይ ወይም በሆስፒታል ላይ ደግሞ ላንግ ካንሰር የሌለው ነፍ ይኖራል አይደል? ነፍ ስለሚኖር ይሄን ኮንትሮሎችን በሚመርጥበት ጊዜ ለሌሎች እንደ ክሮስ ሴክሽናል እንደምንጠቀመው ሌሎች ሳምፕሊንግ ሜቶዶችን እንጠቀማለን። ሲምፕል ራንደም ሳምፕሊንግ ሊሆን ይችላል፣ ሲስተማቲክ ራንደም ሳምፕሊንግ ሊሆን ይችላል። ብቻ ሳምፕሊንግ ሜቶዶችን እንጠቀማለን። በየሁለት ሆስፒታል ከሆነ በየሶስት ፔሸንት በየአራተኛው ራንደም ሊናረጋዋለን ማለት ነው። ራንደም እናረጋዋለን ያ በጣም ሪሰርቻችን አሪፍ ያረጋዋል ማለት ነው። ስለዚህ ኬዞች አነስተኛ ስለሆነ ሁሉን አካተን ኮንትሮሎችን ግን በሆነ በራንደም በሆነ ሜቶድ እንመርጣቸዋለን ማለት ነው። ግን ምን መርጥበት ቦታ የት ነው ሶርሱ? ኮንትሮሎችን መርጥበት ቦታ ሶርሱ የት ነው ብለን ስናይ አንደኛ ሆስፒታል ኮንትሮል ሊኖረን ይችላል። እንደ ቀደም እንዳየነው ኬዝ ሆስፒታል ኬዝ ሊኖረን ይችላል፣ ፖፑሌሽን ኬዝ ሊኖረን ይችላል እንዳልነው። ኮንትሮል ደግሞ ሆስፒታል ኮንትሮል ሊኖር ይችላል። ኮንትሮል ሆስፒታል ላይ ልናደርግ እንችላለን። እንዴት አድርገን ስንል እስኪ መጀመሪያ እንደሆነ ፔሸንትስ ሁ ሃቭ ቢን አድሚትድ ፎር ኮንዲሽንስ አዘር ዛን ዲዚስ ቢንግ ስተዲድ። ይሄ ማለት ምንድነው? ለምሳሌ ኬዛችን ሆስፒታል ላይ ተመረጠ፣ ኮንትሮላችንም ሆስፒታል ላይ መምረጥ ከፈለግነ ምንድነው የምናደርገው? ከላንግ ካንሰር ኬዙ ማለት ላንግ ካንሰር ስለሆነ ኮንትሮሎቹ ደግሞ ከላንግ ካንሰር ውጭ በሌላ በሽታ የገቡት በሙሉ ኮንትሮል መሆን ይችላል። የልብ በሽታ በልብ በሽታ የገቡት በኢንጁሪ ገጥሟቸው የገቡት በሌላ ኬዝ በቃ ላንግ ካንሰር ውጭ ያላቸው በሙሉ ኮንትሮል መሆን ይችላሉ ሆስፒታል ላይ ማለት ነው። ሆስፒታል ማድረግ ከፈለግን ሆስፒታል ኮንትሮል ስናደርግ አድቫንቴጅም አለው ዲስአድቫንቴጅም አለው። ስለዚህ አድቫንቴጁ ምንድን ነው ስንል ኢዚሊ አይደንቲፋይድ ሬዲሊ አቫይሌብል ኢን ዲፈረንት ሰፊሽንት ነምበር፣ የምንፈልገውን ቁጥር አንዱ ጋር ዋርድ ጋር ሄደን ከካንሰር ውጭ የሆነውን ኬዝ በሙሉ መምረጥ እንችላለን። በቀላሉ እዛው ሆስፒታል እናገኛቸዋለን ምንም ኮስት አድርገን። ይሄ ጥሩ ነገሩ ነው። ሌላው ሚኒማል ኮስት፣ ምንም ዋጋ እናወጣበትም፣ ሚኒማል ኢፈርት ነው፣ ብዙም ጥረት አይኖርም እዛው ሆስፒታል ላይ ስለምናገኛቸው። ሞር ላይክሊ ዛን ሄልዚ ኢንዲቪጁዋልስ ቱ ቢ አዌር ኦፍ ኤክስፖዠርስ። ይሄ ደግሞ ምንድን ነው? ይሄ ጥሩ ጎኑ ደግሞ ምንድን ነው? ለምሳሌ ወደኋላ ተመልሰህ ይሄን ስትጠቀም ነበር ወይ ስታጨስ ነበር ወይ እንዲህ ስታደርግ ነበር ወይ ብለን ወደኋላ 5 ዓመት ከ10 ዓመት በፊት ብንጠይቀው ታሞ የገባ ሰው የሆነ ወደኋላ ያለን ነገር ኤክስፖዠር የማስታወስ አቅሙ ከፍተኛ ነው። ግን ጤነኛማ ሰው ሂደህ እንደዚህ ስታደርግ ነበር ወይ ብትለው ምንም እንትን ላያደርግ ይችላል፣ ላስታውሰው ይችላል። ለምሳሌ በኤችአይቪ ተይዞ የገባ ሰው ስለ ሴት ጋር የነበረው ግንኙነት ብትጠይቀው በብዙ ጊዜ ሲያስታውሰው ስለሚኖር
ይሄ ነገር እንደዚህ ሁኝ ምናምን ሊስ ለሚችል የማስተዋሰቀሙ ጥሩ ነው። በፔሸንቶች ላይ ወደኋላ ያለ ነገር የማስተዋሰቀማቸው ከፍተኛ ነው ማለት ነው። ከጤነኛ ማዎች ይሄ ጥሩ ጎን ነው። likely to have been subjected to the same intangible selection factors that influenced the cases to come to this particular physician or hospital. ስለዚህ እንትኑ ኬዙ የመጣበት ሪዝን እና ኮንትሮሉ የመጣበት ሪዝን ተመሳሳይ ስለሆነ ይሄም ተመሳሳይ ፋክተሮች አሉት ማለት ነው። ያ ማለት ኮምፓሪብል ያደርጋል። more likely to be willing to cooperate than healthy individuals. ይሄ ደግሞ minimizing bias, non-response bias ይቀንስልናል ማለት ነው። ሆስፒታል ላይ የተኛ ሰው ዳ መረጃ ስቴፕትሮም ቢያይልን ከጤነኛ መሆኑ ግን በስራ ሰዓት ይደ መረጃ ስቴፕትሮ ይስራ ሰዓት አለብኝ ብሎ ሊሄድ ይችላልና community like cooperative ላይ ሆነ ይችላል። ሆስፒታል ላይ ግን more cooperative ናቸው። ያ ደግሞ non-response ቢያዙ non-response rate-ን ይቀንሰዋል ማለት ነው። ያ አንዱ እንትኑ ነው። ግን disadvantage-ው ግን በሚነድበት ጊዜ disadvantage-ን በሚነድበት ጊዜ they are ill ስለዚህ ሆስፒታል ያሉ ሰዎች ታመዋል therefore differ from healthy individual አጤነኛማ ሰው ይለያል በምንም ስለታመሙ ስለዚህ ይሄ አንዱ ቢያዝ ያመጣል። ሌላው the experience of these other patients may not accurately represent the exposure distribution in the population from which the case derived እነዚህ የታመሙ ሰዎች የመጡበት ማህበረሰብን ላይወክሉ ይችላሉ። የኤክስፖዠር ዲስትሪቢዩሽኑ ለምሳሌ ሲጋራ ማጨስ ከሆነ ማህበረሰቡን በሲጋራ ማጨስ ላይወክሉት ይችላሉ። ያም ቢያዝ እንዲያመጣ ያደርጋል። ሁለቱ እነዚህ ዲስአድቫንቴጅ ናቸው። እነዚህ ቅድም ያየናቸው ደግሞ እነዚህኞቹ አድቫንቴጅ ናቸው ማለት ነው። እናንተ የራሳችሁ እንትን ውሰዱ የትኛው የተሻለ ነው የሚለው ማየት እንችላለን ማለት ነው። ወደርመቶቻችን ኔክስት ጀነራል ፖፑሌሽን ኮንትሮል እና ሌላ ቀጣይ ያልናቸውን ነገር ወደ አናላይሲስ ኮንትሮሎችን አናላይሲስ ኤክስፖዠርን እና ሌላው ዲፕ ነገር አድቫንቴጅ ዲስአድቫንቴጅ ኦፍ ኬስ ኮንትሮል ስተዲ እናያለን። ይሄ መረጃ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁ እንዳትረሱ። ወደርመቶቻችን እንግዲህ አዲስ ከሆናችሁ ሰብስክራይብ በማድረግ ቻናል አባል መሆን ትችላላችሁ። ኖቲፊኬሽን እንዲደርሳችሁ ኢንፎርሜሽን ዶላር መጫን ትችላላችሁ። እንዲሁም በያላያችኋቸው ፓርቶች ዩኒቶች ኮርሶች ካሉ ሊንኮች ከስር እናስቀምጣለን። ከዛ በተጨማሪ ደግሞ ዩቲዩብ ቻናል ላይ ገብታችሁ ቪዲዮስ ምለው ሴክሽን ላይ ማግኘት ትችላላችሁ። ማየትም ሼር ማድረግም ትችላላችሁ። ስለአዳመጣችሁን ከልብ ያመሰግናለሁ። በሌላ ቪዲዮ እስክንገናኝ በሰላም ቆዩልኝ።